በዓለም ዙሪያ የምትገኙ የአባይ ሚዲያ ተከታታዮች ፀሐይ በአባይ የተሰኘውን ሳምንታዊ ዝግጅቴን ይዤ የቀረብኩት ፀሐይ መዝገቡ ነኝ። የዛሬው ዝግጅቴ የሚያተኩረው በአጼ ኃይለ ሥላሴ መንግስት በአገራቸው ውስጥ በተለያዩ ኃላፊነት ቦታዎች ከማገልገላቸው ባሻገር በዲፕሎማሲያዊ መስክ ኢትዮጵያን እየወከሉ ነጻ ባልወጡ አፍሪካ ሀገሮች ለፍትህና ለእኩልነት የታገሉትን የክቡር አቶ ከተማ ይፍሩን ስራዎች በጥቂቱ የሚያሳይ ነው። የክቡር አቶ ከተማ ይፍሩ ልጅ አቶ መኮንን ከተማ ስለ አባቱ የሚያውቀውን ታሪክ ሊያካፍለን ከቨርጂኒያ ቀርቧል። እስከ ፕሮግራማችን ፍጻሜ አብራችሁ እንደምትሆኑ ተስፋ አደርጋለሁኝ። ክቡር አቶ ከተማ ይፍሩ በሐረር ክፍለ ሀገር ጋራሙለት አውራጃ ከአባታቸው ከባላምባራስ ይፍሩ ደጀንና ከእናታቸው ኮይዘሮ ይመኙሻል ጎበና ታህሳስ 3 ቀን 1922 ዓመተ ምህረት ተወለዱ። በ6 ዓመታቸው ፋሽስት ኢጣሊያ ኢትዮጵያን በመወረሯ ምክንያት አቶ ከተማና አባታቸው ከሌሎች ቤተሰቦቻቸው ጋር ለስደት ተዳረጉ። ጉዟቸውን ከሐረር ወደ ባሌ በማድረግ ጥቂት ጊዜ እንደቆዩ ወደ ብሪቲሽ ሶማሊላንድ ያሁኗ ሶማሊላንድ አመሩ። ከዚያም በጅቡቲ በኩል ወደ ኬንያ ተሰደዱ። አቶ ከተማ ከአባታቸው ጋር ኬንያ መኖር እንደጀመሩ ትምህርታቸውንም መከታተል ችለዋል። ፋሽስት ኢጣሊያንም ከኢትዮጵያ ሲወጣ አቶ ከተማ ይፍሩ ከቤተሰቦቻቸው ጋር ወደ ሐረር ተመለሱ። ጋራሙለታ ሁለተኛ ደረጃ ትምህርት ቤት ስለሌለ አቶ ከተማ ወደ አዲስ አበባ በመሄድ በቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት ገብተው የሁለተኛ ደረጃ ትምህርታቸውን ማጠቃለል ችለዋል። በዚያን ጊዜ ጥሩ ውጤት ያስመዘገቡ የነበሩ ተማሪዎችን ወደ ውጭ ሀገር ሄደው እንዲማሩ ንጉሱ ይፈቅዱ ስለነበር አቶ ከተማ ይፍሩም ወደ አሜሪካ በመሄድ ሚሽጋን በሚገኘው ሆፕ ኮሌጅ በፖለቲካል ሳይንስ የመጀመሪያ ዲግሪያቸውን አግኝተዋል። ከዚያም ከቦስተን ዩኒቨርሲቲ ሁለተኛ ዲግሪያቸውን በፖለቲካ ሳይንስ እና ዓለም አቀፍ ግንኙነት ተቀብለዋል። የዶክትሬት ዲግሪያቸውን እንዲቀጥሉ እድሉን ቢያገኙ ደሃ አገርና ዘመዶች ስላሉኝ እነርሱን መርዳት አለብኝ ብለው ወደ ኢትዮጵያ ተመለሱ። በ1944 ዓመተ ምህረት በኢትዮጵያ ንጉሠ ነገሥት መንግስት በውጭ ጉዳይ ሚኒስቴር መስራት ጀመሩ። ቀጥለውም የአሜሪካን የእስያ ዳይሬክተር ጀነራል ሆነው አንድ አመት ካገለገሉ በኋላ በረዳት ሚኒስቴር ማዕረግ መስራት ጀመሩ። ቀጥለውም የቀዳማዊ ኃይለ ሥላሴ ልዩ ጸሐፊ ሆነው ሲያገለግሉ የጽህፈት ሚኒስቴር ረዳት ሚኒስትር ሆነው ተሾሙ። በኋላም የጽህፈት ሚኒስቴር ሚኒስትር ዴኤታ ሆነው እየሰሩ የውጭ ጉዳይ ሚኒስቴር ሚኒስትር ሆነው ማገልገል ጀመሩ። አቶ ከተማ በ1955 ዓመተ ምህረት የአፍሪካ አንድነት ድርጅት እንዲመሰረት ከፍተኛ ጥረት አድርገዋል። ኢትዮጵያ ለአፍሪካ ካበረከተቻቸው አስተዋጽኦዎች መካከል አንዱ የአፍሪካ አንድነት ድርጅት እንዲቋቋም ማድረግ ነው። አቶ ከተማ ይፍሩ የአፍሪካ አንድነት ድርጅትን ለማቋቋም የውጭ ጉዳይ ሚኒስትሮችንና መሪዎችን በማነጋገርና በማሳመን በብዙ ጣውረዶች የተሞላ እጅግ ፈታኝ ስራ ሰርተዋል። አቶ ከተማ ይፍሩ ጥበብና ጽናት በተሞላበት የእውቀት ስልታቸው የተጣለባቸውን ከፍተኛ ኃላፊነት በብቃት እንዲወጡ አስችሏቸዋል። ክቡር አቶ ከተማ ይፍሩ በየሀገራቱ ለስራ ሲሄዱ ምላሽ ሳትሰጡኝ ከሀገራችሁ ለቅቄ አልሄድም፣ ንጉሱም አያስገቡኝም
የሚሉ ማባባያዎችን ቃላት ይጠቀሙ ነበር። የማንዴላን የኢትዮጵያ ጉዞ ያሰናዱት አቶ ከተማ ይፍሩ ነበሩ። ማንዴላ ከኢትዮጵያ ተመልሰው በደቡብ አፍሪካው በአፓርታይድ መንግስት ቁጥጥር ስር ሲውሉ በኪሳቸው ውስጥ የተገኘው የክቡር አቶ ከተማ ይፍሩ ፎቶግራፍ ነበር። ፓን አፍሪካኒስቱ ኢትዮጵያዊ አምባሳደር ከተማ ይፍሩ በመስከረም ወር 1954 ዓመተ ምህረት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ባደረጉት ንግግር የቅኝ አገዛዝ ስርዓት በአስቸኳይ እንዲወገድና ሁሉም የአፍሪካ አገራት ከቅኝ ገዢዎች ነፃ እንዲወጡ በአጽንኦት ጠይቀዋል። አፍሪካውያን ያለ ውጪ ኃይሎች ጣልቃ ገብነት ችግሮቻቸውን በራሳቸው የመፍታት መብት እንዳላቸው የድርጅቱን ቻርተር ድንጋጌዎች በመጥቀስ ተከራክረዋል። አቶ ከተማ ይፍሩ በአፍሪካ አንድነት ድርጅት የሚኒስትሮች ምክር ቤት ጉባኤ የኢትዮጵያ ልዑክ ሊቀመንበር የአራተኛው የተባበሩት መንግስታት ድርጅት የንግድና ልማት ጉባኤ ስብሰባ የኢትዮጵያ ልዑክ መሪና የአፍሪካ ቀጠና ቃል አቀባይ ሆነው ተሳትፈዋል። ግርማዊ ንጉሰ ነገስት ቀዳማዊ ኃይለ ሥላሴ በተገኙባቸው የዓለም ክፍሎች ሁሉ አብረው በመጓዝ ኢትዮጵያ የውጭ ጉዳይ ፖሊሲዋንና ሌሎች መግለጫዎች በዓለም አቀፍ ደረጃ አስተዋውቀዋል። አቶ ከተማ ይፍሩ በወቅቱ ከነበሩት የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች መካከል ግንባር ቀደምና ተጽዕኖ ፈጣሪው የኢትዮጵያ የውጭ ጉዳይ ሚኒስትር ነበሩ። አቶ ከተማ የኢትዮጵያ ንጉሠ ነገሥት መንግስት የውጭ ጉዳይ ሚኒስትር በነበሩበት ወቅት አገራቸውም ሆነ እርሳቸው ከሁሉም ያለም አካባቢዎች ጋር ሰላማዊና በትብብር ላይ የተመሰረተ ግንኙነት እንዲኖራቸው እጅጉን ደክመዋል። በአፍሪካ በተለያዩ አካባቢዎች ተፈጥረው የነበሩ ግጭቶች እንዲበርዱና ዘላቂ መፍትሄ እንዲያገኝ ከፍተኛ ጥረት አድርገዋል። የኮንጎ ግጭት ያለ ውጪ ኃይሎች ጣልቃ ገብነት እንዲፈታ ለፍተዋል። የአልጄሪያና የሞሮኮ ግጭት እንዲፈታ ትልቅ አስተዋጽኦ አድርገዋል። በደቡብ ሱዳን የነበረው አለመግባባት አዲስ አበባ ላይ የሰላም ስምምነት እንዲፈራረሙም አድርገዋል። ክቡር አቶ ከተማ ይፍሩ የናይጄሪያ መንግስትና የባያፍራ ተገንጣዮች ጦርነት ውስጥ በገቡበት ጊዜ የሁለቱንም ሀገር መሪዎች አዲስ አበባ መጥተው እንዲወያዩና የግጭቱ ተጎጂዎች እርዳታ እንዲያገኙ የሚያስችል ስምምነት ላይ እንዲደርሱ ከፍተኛ ሚና ተጫውተዋል። ክቡር አቶ ከተማ ይፍሩ ኢትዮጵያ ከሶማሊያ ጋር የገባችበት የድንበር ግጭት ለጊዜውም ቢሆን እንዲፈታም ትልቅ ሚና ተጫውተዋል። አቶ ከተማ ይፍሩ ከውጭ ጉዳይ ወደ ንግድ ኢንዱስትሪና ቱሪዝም ሚኒስቴር ተዘዋውረው አገራቸውን አገልግለዋል። የሞኖሮቪያና የካዛብላንካ ቡድኖች በመሐከላቸው የሐሳብ ልዩነት በነበረበት ወቅት ክቡር አቶ ከተማ ይፍሩ በየአገራቱ እየዞሩ ከመከፋፈል ይልቅ አንድነት እንደሚሻልና የቡድኖቹን ሐሳቦች በውይይት መፍታት እንደሚቻል ያስረዱ ነበር። ግራ ዘመም የአፍሪካ መሪዎችንና የውጭ ጉዳይ ሚኒስትሮችን በማግባባት ያበረከቱት አስተዋጽኦ እጅግ ከፍተኛ ነበር። የአፍሪካ ነጻነት ታጋዮችን በመደገፍና ወደ ነጻነት የሚያደርሱ መንገዶችን አመቻችተዋል። የውጭ ጉዳይ ሚኒስትር በነበሩበት ጊዜ የኢትዮጵያ የውጭ ጉዳይ ፖሊሲ በሄራዊ ጥቅምን ያስከበረና ገለልተኛ የሆነ እንዲሆን ብዙ ጥረት አድርገዋል። የአፍሪካ አንድነት ድርጅት መመስረትና ዋናው መስሪያ ቤቱ አዲስ አበባ ላይ እንዲሆን ከፍተኛ ተጋድሎ አድርገዋል። ክቡር አቶ ከተማ ይፍሩ ለአበረከቱት ታላቅ አስተዋጽኦና አኩሪ ተግባሮቻቸው ከኢትዮጵያ መንግስት የቀዳማዊ ኃይለ ሥላሴ የዳግማዊ ምኒልክና የኢትዮጵያ የክብር ኮከብ ኮርዶን ንሻኖች ተሸልመዋል። ከተለያዩ 16 የውጭ ሀገራት የክብር ንሻኖች
ተበርክቶላቸዋል። የደርግ ወታደራዊ መንግስት ስልጣን ሲይዝ ክቡራቶ ከተማ ይፍሩ ለአገራቸው ያለ እረፍት እንዳልሰሩና እንዳልደከሙ በ1966 ዓመተ ምህረት ያለምንም ክስና ፍርድ ከሌሎች ከፍተኛ የመንግስት ባለስልጣኖች ጋር ለ8 ዓመት በእስር እንዲቆዩ ተደርገዋል። ከእስር ሲፈቱም በተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም የምስራቅ አፍሪካ ዳይሬክተር የአፍሪካ ቀጠና ልዩ አማካሪና ተወካይ ሆነው አገልግለዋል። ክቡር አቶ ከተማ ይፍሩ በ1953 ዓመተ ምህረት ክብርት ወይዘሮ ራሄል ስነ ጊዮርጊስን በህግ አግብተው አራት ወንድ ልጆች አፍርተዋል። ክቡር አቶ ከተማ ይፍሩ ጥር 6 ቀን 1986 ዓመተ ምህረት በተወለዱ በ64 ዓመታቸው ከዚህ ዓለም በሞት ተለይተዋል። አቶ መኮንን ከተማ ስለ አባትህ ስለ ክቡር አቶ ከተማ ይፍሩ የምታውቀውን ታሪክ እንድታካፍለን ፈቃደኛ ስለሆንክ በአባይ ሚዲያ የዝግጅት ክፍል ምስጋና ይናቀርባለሁ። እኔም ስለጋበዝሽኝ በጣም አመሰግናለሁ። አቶ መኮንን አባትህ ክቡር አቶ ከተማ ይፍሩ በስራቸው ጸባይ ምክንያት ለቤተሰቦቻቸው በቂ ጊዜ መስጠት ይችሉ የነበሩ አይመስለኝም። ግን በዛውም በተወሰነው ጊዜ እንደ ቤተሰብ የነበራችሁ ግንኙነት ምን ይመስላል? አሁንት ብዙ ጊዜ አልነበረም። ያው ስብሰባ ብዙ ነገር ነው። የውጭ ጉዳይ ስራ የታወቀ ነው እና በነበረው ሰዓት ግን ማዝናኛ ቦታዎች ወስደን ነበር፣ ትምህርታችንን ይከታተል ነበር እና ጥሩ ግንኙነት ነበር። ለዛም ነው ይመስለኛል ሲፈታ ብዙም ጊዜ አልፈጀብንም። ወዲያው ነው አባትና ልጅ ሆነን ቁጭ አሉ በአንዴ ነው እና ትራንዚሽኑ በጣም ቀላል ነበር። የሱም ጸባይ ደግሞ የሚመች ጸባይም ስለነበረ በዛ ምክንያት ጥሩ ጊዜ ነበረ ብዬ አስባለሁ። እንግዲህ እናንተ በልጆች ነበራቸው ሲታሰሩና እስቲ እሱም በኋላ የሚቀጥለው ላይ እንገባለን። አቶ ከተማ ለአገራቸውና ለአፍሪካ አንድነት ሰላምና ነጻነት ያደረጉትን አስተዋጽኦ በሶሻል ሚዲያ ገጽ በተለይ ጊዜ ያወጣ ታስነብብናለህ፣ ታስተምረናለህ። ትውልዱ ወጣቱ ትውልድም ስለ ሀገሩ ታሪክ ታስተምረዋለህ ብዬ አምናለሁ። ግን ይሄ ታሪካዊ መረጃዎች ታሪካዊ ፎቶግራፎችህን በመጽሐፍ መልክ ለማሳተም ምን እቅዳለህ? የመጽሐፉ ነገር ይኸው ጀምሬ አነሳውና አስቀምጠው ነበር። አሁን ለራሴ ቃል ገብቻለሁ በዚህ ዓመት በእኛ አቆጣጠር በዚህ ዓመት አሳተማለሁ መጽሐፍ ያስባለሁ። ለምን ያስፈልጋል? ታሪክ ማወቅ ብዙ ስለማናውቅ ታሪካችንን በዛ ምክንያት ብዙ ነገሮችም ስለሚባሉ እውነተኛው ታሪክ ሲወጣ በተለይ ለታዳጊው ትውልድ ይጠቅማል ብዬ አስባለሁ እና በዚህ ዓመት አሳተማለሁ። በዚህ ዓመት ይወጣል? አዎ። የመረጃ ችግር ያለ አይመስለኝም፣ ምክንያቱም እሳቸው እርግጠኛ ነኝ ብዙ መረጃዎች ትተውላችሁ ያምናለው። እንደገና ደግሞ ከሚዲያውም ላይ ማሰባሰብ ይቻላል ይመስለኛል። ብዙ አከማች ይቻላል። እሱም በህይወት እየነበረ የሱን መጽሐፎች ወስጃለሁ፣ የሱ ኢንተርቪውዎች ወስጃለሁ፣ ቃለ መጠይቆች፣ እንደገና ደግሞ የቀዱትም ሰዎች መተው ቴፕ የህይወቱን ታሪክ የተናገረው ሁሉ አለ። እሱ ደግሞ ለኛ ራሱ የነገረን ብዙ ነገር ስላለ ዶክመንቶችም አሉ፣ የውጭ ጉዳይ ዶክመንቶች፣ ማንም ሰው ማያውቃቸው አይቶ ማያውቃቸው ሁሉ እኛ አለ እና በዛ የተመሰረተ መጽሐፍ ነው። አቶ ከተማ ይፍሩ መጽሐፍ ጽፈዋል እንዴ መኮንን? ነው አልጻፈም። እሱ ዶክመንቶች ነበሩት፣ ቤት ያስቀምጥ ነበር። ብዙ ዶክመንቶች አሉ ባይ ዘ ወይ ይመስለኛል። በተለይ ለምን እንደሆነ አላውቅም እኛ ጋር ብዙ ዶክመንት አለ፣ የውጭ ጉዳይ ዶክመንት። አሁን ለምሳሌ ጉድ ኤግዛምፕል ኢዝ የአፍሪካ አንድነት ድርጅት ቨርቤተሙ ንግግሮቹ በሙሉ የመሪዎቹ የውጭ ጉዳይ ያዘጋጀው በሙሉ እኛ ጋር አለ። የውጭ ጉዳይ ሚኒስትሮቹ የተነጋገሩበት ኤቭሪ ዲቴል የተነጋገሩበት ሁሉ መሪዎቻችን የተናገሩ በሙሉ አለን። በጣም ብዙ አለን ማለት ነው። እድለኞች ናቸው፣ ምክንያቱም ብዙ ሰው ያኔ በደርግ በየሰሙ ቤት እየገቡ
ብዙ ማስረጃዎች ያጠፉ እንዳሉ አቃለሁ። እኛ ቤት ራሱ አባቴ የጻፈውን ማሳት ምንም ኮፒ አልነበረንም። አንድ ያለንን ወስደው እንደዚሁ ቀርተናልና እንደው እናንተ በዚህ አጋጣሚ እድለኞች ናችሁ ላለውኝ። ነን፣ በጣም እድለኞች ነን። ብዙ ነገር አለን፣ እድለኞች ነን፣ በጣም እድለኞች ነን። አቶ ከተማ ታሰሩ በኋላ እናታችሁ ወይዘሮ ራሄል ብቻቸውን ነው ያሳደጓችሁ። አራት ወንድ ልጆች ያለ አባት ማሳደግ እንዴት እንደሚከብድ መገመት ቀላል ነው። በዚህ አጋጣሚ እኔ በጣም ትልቅ አክብሮት እና ፍቅር ነው ለወይዘሮ ራሄል ያለኝ። በዚህ አጋጣሚ መናገር ፈልጋለሁ። በጭራሽ እሷ እኔ እንግዲህ አንቺ ማለት አንቺ ልልል ነው አይባልም እንኳን። እሷ ድሮ የአንድ የአቶ ከተማ ይፍሩ ባለቤቶና የውጭ ጉዳይ ሚኒስቴር ሚኒስትር በጣም ሎኪ የሆነች ሰው ነች በጣም። እና እኔ ይህንን ከቤተሰብ የማውቀው ነገር ነው። እና በዚህ አጋጣሚ ለወይዘሮ ራሄል በጣም ትልቅ ክብር እንደምሰጥ እንድታውቅልኝ እፈልጋለሁ። እስቲ እንዴት ነበረ አስተዳደጉ? ምን ያህል ከባድ ነበረ? እኔ አሁን ሁለት ወንድ ልጆች አሉ እና ይገርመኛል። አሁን ያለኝ እኔ ቀላል ጊዜ ነው ለእኔ እነሱን ለማሳደግ። ያን ግን ጊዜ ታውቂዋለሽ እንዴት መጥፎ ጊዜ እንደነበረ። በተለይ እሱ የታሰረ ሰሞን አሁን መናገር ይቻላል ታሪክ ነው። እሱ የታሰረ ሰሞን መንግስት ያደራጃቸው ወጣቶች በርጋ ይጠብቁንና ስንወጣ ሁሉ ይሰቀላል፣ ይገደላል የሚሉን ጊዜ ነበር። ከዛ ሁሉ ከልላ ይገርመኛል። ለምን አገራችን እንዳንጠላ ቂም በቀል እንዳይኖርም አርጋን ያሳደገች እና እኛ ብቻ አይደለም እነዚህ የታሰሩባቸው ቤተሰቦች ሁሉ የሞቱባቸው ቤተሰቦች ሁሉ ይገርመኛል። እኔ እንዴት ጤነኛ ሆኖ አድገው እዚህ ለበቁ እንዴት እንደበቁ ይገርመኛል። ያ ሁሉ የሆነው ለምንድን ነው? በእናቶቻችን ምክንያት እና ለእናቶቻችን ትልቅ ትልቅ አክብሮት አለኝ። ትልቅ በጣም ነው አደንቃቸው። በጣም የሚደነቁ ሰዎች ናቸው እና እናቴም ብዙ ውጣ ውረድ አይታለች። ግን ይገርምሻል ለደቂቃዎች እንኳን ሳትለየን ነው ህይወቷን መሰዋት አድርጋ ከኛ ጋር ይሄው ትምህርታችን እንድንጨርስ አድርገናለች። የእሷ ውለታ መቼም አይከፈል፣ መቼም አይከፈል። እንደውም ኢትዮጵያ ነው እንጂ እዚህ ሀገር ቢሆን ኖሮማ ሳይኪያትሪስት ሁሉ ማየት የኢትዮጵያ ህዝብ ያስፈልገው ነበር። ግን እምነቱ፣ ጸሎቱ፣ እምነቱ የኢትዮጵያ ህዝብ በዛ ያ ጊዜ አልፏል። አቶ ከተማ ይፍሩ በጣም ካሪዝማቲክ እና ተግባቢ ሰው ነበሩ። እንደው ከአራት ወንዶች ልጆቻቸው የእሳቸውን ጸባይ እየወሰደ ማን ነው? መቼም እንደሱ መሆን አይቻልም። ለምን እሱ ለየት ያለ ሰው ነበር። በደቂቃ ውስጥ ሰው አግኝቶ ወዲያ ወዳጅ ሆኖ ሲስቃል ይጫወታል ይመስለኛል። አራታችንም አለን ትንሽ አለን መቼም የሱ በተለይ ሙሉ ጌታ ታላቃችን ሚኪም ዮሐንስም እንደዛው ናቸው እና ከሱ መቼም ትንሽ ያገኘን ይመስለኛል ትንሽ አለን። አቶ ከተማ ልጅነት እድሜያቸው ጀምረው በደርግ እስኪታሰሩ ድረስ ለሀገራቸው ሌት ተቀን ደክመዋል። ያ ሁሉ ድካም ግን በደርግ ዋጋ የተከፈሉት ያለምንም ፍርድ 8 ወይም 9 ዓመት እስር ቤት በመቆየት ነው። ይህንን ምንም እንኳን ታሪክ ሲያስታውሰው ቢኖርም አንተ ደግሞ እንደ ልጅ ምን ይሰማሃል? እንደው ይህንን ስታስብ ወደኋላ አባትን እንደዚህ ደክመው ሌት ተቀን ልጆቻቸውን ሚስታቸውን እየተዉ የግል ህይወታቸውን ትተው እንደዛ የደከሙባት አገር መጨረሻ ላይ ውለታቸውን በእስር ስትመልሳቸው እንደው ምን ይሰማሃል? በጣም ያሳዝነኛል። የሚገርመው ያው እንደምታውቂው የእሱ ታሪክ ብቻ አይደለም ይሄ። መጽሐፍ ይዛዛክ ሊዋቸው አትወልድም ብዙ የሰሩ ሰዎች ከሱ በላይ የሰሩ ሰዎች የእነሱም እጣ እንደሱ ሆኗል። እነሱ ደግሞ ተገልሏል። እኛ እኮ እድለኛ ነው። እኔ እድለኛ ነው። ለምን አባቴን ላቆች እያሉ የእኔ ጓደኞች የእኔ ዘመዶች ስንቱ ነው አባቶቻቸውን ሳያውቁ በልጅነታቸው የሞቱባቸው የተገደሉባቸው። በጣም በኢትዮጵያ ውስጥ የሚያሳዝን ታሪክ ነው። መቼም አንድ ሰው ለፍቶ ለሀገሩ አሁን የአፍሪካ አንድነት ድርጅት ስናየው ይሄ ለትውልድ የሚተላለፍ ነገር ነው። ተላልፎ በደርግ ጊዜ ብቻ አይደለም እስካሁን ድረስ ያለ ነገር እኛ የምንጠቀምበት ነገር ነው። ይህን ላበረከቱ ሰዎች እጣው እስር ቤት አይደለም።
ሌላ ዓለም ቢሆን እናቃለን የሚሆነውን እናቃለን ለሌሎችም ብዙ የሰሩ ሰዎች አሉና የነሱ ጣ እስር ቤትና ሞት መሆኑ እንደው በተለይ አሁን እኔ ታሪኩን በደም ስለማቀው በጣም ያሳዝናል በጣም ያሳዝናል አቶ ከተማና ሌሎች ባለስልጣኖች በሳቸው ጊዜ ነበሩ የተማሩ አዋቂዎች አገር ወዳዶች ኢትዮጵያን በአፍሪካና በሌላው ዓለም ያስከፈሉ ነው በጣም የሚገርመኝ አለባበሳቸው በጊዜው ከነበሩት የአሜሪካ ባለስልጣናት የማያንስ እጅግ ዘመናዊ ነበሩ የሀገራቸውን ጉዳይ በአለም መድረክ ቀርበው ሲያስረዱ የቀለጠፈ ፈረንሳይኛ ወይም የእንግሊዝኛ ቋንቋ ችሎታቸው የሚያስደንቅ ነበር አሁን ደግሞ ከዛ በኋላ የምናያቸው አንዳንዶቹ እንኳን በሌላ ቋንቋ በራሳቸው በአገር ቋንቋም ፈታ ብለው ስለአገር ለማስረዳት ሲቸገሩ እናያለንና እስቲ አንተ ባለህ ማስረጃ በምታዩ ፎቶግራፎች ቪዲዮዎች ያንን ስታወዳደር ስታይ እነዛ ሰዎች እንዴት እዛ ደረጃ ላይ ደረሱ እንደው የግል አስተያየትን መስማት ፈልጌ ነው አሁን እኔ ሁሌ ምሳሌ አድርጌ የምወስደው የውጭ ጉዳይ ሚኒስተር ነው የውጭ ጉዳይ ሚኒስተር በአዛይሩ ስላሴ ጊዜ እና ማን ነበር ከጻፊ ዛዛክሊ ጀምረን እንኳን ብንሄድ ሶርቦርን የተማሩ ከሳቸው ቀጥሎ አቶ ይልማ ደረሳ ለንደን ስኩል ኦፍ ኢኮኖሚክስ ከዛ ቀጥሎ ጆርጅ ታውን የተማሩ አባቴ ቦስተን ዩኒቨርሲቲ ተማረ ከሱ ቀጥሎ ደግሞ ዶክተር መናሴ ያለ ኮሎምቢያ ዩኒቨርሲቲ የተማሩ ሰዎች ናቸው ይሄ እኮ አሜሪካኖችም እንደዚህ አይነት ትምህርት ቤት ላይ ማሩ ይችላሉ ኦፊሻሎቹ so እንደዚህ አይነት ሰዎች ምንም አይገርመኝም ያንን ስራ አገራቸው በዛ መድረክ ላይ በበቃ ሁኔታ መስራታቸው ምንም አይገርመኝም ግን በጣም ሰው ማወቅ ያለበት ይሄ እንዴት ሆነ ለሚለው ነው ለምን የዛን ጊዜ እንግዲህ ብቃት ይታይ ነበር ማለት ነው ወደንም ጠላኑ በዛ ጊዜ ነበሩት ፈሪ አሳያለሁ ስላሴን ማመስገን አለብን እዚህ ላይ ለምን እንደው ብቁ ሰዎችን ስላስቀመጡ ነው አገራችን በዛ መድረክ ላይ በዚህ አይነት ሰዎች ላይ በዚህ አይነት ሰዎች ተታወቀ የቻለችው እና እንዳልሹ ጥሩ ስራ ነው የተሰራው የኛኮ አገራችንን ብቻ ነበርም ሪፕሬዘንት እናደርገው በዛን ጊዜ አፍሪካን ሁሉ እናደርግ ነበር በዛ መድረክ ላይ የአፍሪካን ጉዳይ ሁሉ እናስረዳ ነበር የኛም ብቻ ነበር እዛ የደረሰን ሰዎች ነበር እና አሁንም ይመስለኛል እኮ አሁንም እኮ 110 ሚሊዮን አሁንም አሉ እኮ ብዙ ሰዎች ግን እነዛን ሰዎች በየቦታው በብቃት ይቀመጡ ትናንት የተደረገው ዛሬ የሚደረገው ይያምላል አዎ እንግዲህ ያኔ አሁን እንደቱ እዛ ላይ ቀድሜ የተቀስካቸው አቶ ይልማ ደረሳ ያኔ ኦሮሞ ምናምን የሚባል ነገር የለም ከኦሮሞ ናቸው አቶ ከተማ ይፍሩ ከሐረር ናቸው የሐረር ሰው ናቸው ጻፊ ዛዛ ክሊሉ የሸዋ ሰው ናቸው ስለዚህ ልዩነት አልነበረም በእውቀታቸው ላይ ብቻ የተመሰረተ ነበር የሥራ ቦታ የሚመደቡት እንግዲህ ያቶ ከተማ ይፍሩ ልጅ ስለ ኢትዮጵያ ወቅታዊ ጉዳይ ሳልጠይቅ ውይይታችንን መጨረስ አንችልም መኮንን አንተም ደግሞ በኢትዮጵያ ታሪካዊና ወቅታዊ ጉዳዮች ላይ ጠንክረህ እንደምትሳተፍ አውቃለሁ ስለዚህ አሁን የአገራችን ሁኔታ በጦርነት ያለፈች ነው አገራችን ይሄንን የጦርነት ወቅት እንዴት ታየዋለህ እኔ ወልሽ አንዴ ወንትን ጓደኛዬ የሚሊተሪ መኪና መጥቶ አክሲደንት ገጥሞት አየር ኃይል ሆስፒታል ገብቶ ነበርና ለመጠየቅ ገባል ልጅ ሆነን በደርግ ጊዜ ነው እና እንደምታውቂያኔ ብዙ ጦርነቶች የነበሩበት ጊዜ ነው ልክ ሆስፒታል ውስጥ እንደገባን ኮሪደር ውስጥ በግራም በቀኝም ምናየን የቆሰሉ ወታደሮች እጫቸውን ያጡ እግራቸውን ያጡ ጦርነት ይሄ ነው አልገባንም እኛ ጦርነት መጥፎ ነው ያሳዝናል የሚያሳዝን ጊዜ ነው ያሁኑ ጦርነት ደግሞ በጣም የሚያሳዝነው ለምንድን ነው ጦር ሜዳ ላይ የሚቆስለው የሚሞተው ሁሉም ኢትዮጵያዊ እና የሚያሳዝን ነው ብዬ ነው ማለት ደግሞ ወላጅ ነው አባት ነው ለዘመቱት ልጆች ቤተሰቦች አዝናሉ ለምን ዩ ነው ቀላል ነገር አይደለም ይሄ ነገር ቀላል ነገር አይደለም ይሄ ነው ከጦርነት ውስጥ በኋላ ምን ይመጣል የሚለው ነገር አለ አሁንስ ምን የሚሆነው ነገር አለ የሰው ልቅት ነው ጦርነት ምንም ጥሩ ነገር ስላልሆነ ለሀገራችን እንኳን ለሀገራችን ለባዕድም አንመኝም ጦርነት አይደለም ሶ
እኔ እንደዛ ነው ማሰብኩት። አዎ እንግዲህ ምንም ማድረግ እኛ እዚህ ሆነ ምንም እናረጋው ነገር የለም በጸሎት ብቻ ነው እንግዲህ አችን ሀገር ማሰብ ምን ይችላል ነው። ኢትዮጵያ ውስጥ በዘር ያልተዋቀረ በህግ የበላይነት እና በእኩልነት የሚያምን የምርጫ ቦርድ እና ሌሎች ህዝባዊ ኢንስቲትዩሽንስ እስካልተቋቋሙ ድረስ ቀጣይነት ያለውና ለህዝብ የቆመ መንግስት ማየት አንችልም። ያለፉት አስተዳደሮች አንዳቸውም ያንን የሚያጠናክር ስራ አልሰሩም። እስቲ አንተ ይህንን በሚመለከት እንደው አስተያየት ብትሰጥ ወይም አገራችን ኢትዮጵያ ይሄ እስካልተሟላ ድረስ እዛው ባለህበት እርግጥ ነው የሚሆነው እና እስቲ እንደው የግል አስተያየትን መስማት ፈልጋለሁ እዛ ላይ። እኔ እንግዲህ አሁን ያየሁት ምንድን ነው እንደዚህ አሁን በቀደም ለታ ሰዎች የሆነ ክልሉ ሲገደሉ አየን ያሳዝናል። አሁንም ጦርነቱ ሲገብተናል ይሄን ያመጣው ምንድን ነው? ይሄ መንገድ ምን ሄደበት 30 አመት ሄደበት መንገድ እውነት ይጠቅመናል ወይ ብለን መጠየቅ መጀመር አለብን። you know አሁን it's about time መጠየቅ መጀመር አለብን። ለምን ምንም ያው መጥፎ ነገር ነው ያው ግጭት ወንድም ከወንድም ሲጋጭ ነው ይሄ የብሔር ተኮር ፖለቲካ መቀጠል አለበት ወይም የለበትም የሚለውን ጥያቄ እንዴ በግልጽ መወያየት አለበት። መቀጠል አለበት የሚሉትና መቀጠል የለበትም የሚሉት ተዋይተው ህዝብ ተካፋይ የሆነበት መንገድ ላይ ራሱ ህዝብ መሳተፍ አለበት። and i think at some point referendum ተወስዶ ህዝብ የራሱን ህይወት መወሰን አለበት ይያስባል። unless እኛ የሐሳብ ፖለቲካ ካላመጣን በስተቀር አሁን ያልሻቸው ኢንስቲትዩሽንስ ተቋማት ሊሆኑ ማይችሉ። ለምን አንድ ፖለቲካል ፓርቲ ሲያሸንፍ የራሱን ሰው ነው የሚያስቀምጠው? መንግስት ውስጥም ሆነ እነዚህ ኢንስቲትዩሽን ውስጥም ሆነ የራሱን ሰው ነው የሚያስቀምጠው። የዘር ተኮር ፓርቲ ከሆነ ኦፍ ኮርስ የራሱን ብሔር ነው የሚያስቀምጠው እና ከብሔር ነፃ የሆነ ነገር አይኖርም። ሐሳብ ፖለቲካ ግን ማምጣት ከጀመረ ይመስለኛል ወደፊት ጥሩ ነገር ይመጣ ይመስለኛል። እኛ እኮ ማየት ያለብን የኬንያውን ብዙ ጊዜ ኖር ያለው ኬንያ የሐሳብ ፖለቲካ ነው ያለው። ለምን በህገ መንግስታቸው የፖለቲካል ፓርቲዎች በብሔር መደራጀት አይችሉም። ይሄ ነው እንግዲህ ህገ መንግስቱ ውስጥ ያለው። እኛ ሀገር ግን የብቻ ሀገር ነን እኛ ይሄን የምናደርገው የብሔር ፖለቲካ ነው የምናደርገው። አሁን አይ ቲንክ ጊዜው ይመጣ ይመስለኛል ራሳችንን መጠየቅ አለብን። 30 አመት የሄድንበት መንገድ ጠቅሞና ላልጠቀምንም ብለን መጠየቅ አለብን ይመስለኛል። አባይ ሚዲያ እውነትን በድፍረት ከቦታው መዘገቡን እንዲቀጥል ለተበደሉ ለተገፉ ኢትዮጵያውያን ድምጽ እንዲሆን ከተለያዩ የኢትዮጵያ አካባቢዎች የተወሰዱ የህዝብ አስተያየቶች ከወገንተኝነትና ዋልታ ረገጥነት ነጻ ሐቀኛና ሚዛናዊ የሚዲያ አገልግሎት እንዲሰጥ አባይ ሚዲያ ሞባይል ኮዝ በመመዝገብና ወዳጆቹንም በማስመዝገብ ጽኑ የማያቋርጥ ቋሚ የወርሃዊ ክፍያ አባል በመሆን ሀገራዊ ድርሻውን ይወጡ ዘንድ እንጠይቃለን። አባይ ሚዲያ የትም መቼም ስለ ኢትዮጵያ ክቡራቶ ከተማ ይፍሩ ከአገር ውስጥ ተለያዩ መስሪያ ቤቶች ሰርተዋል። ከዛ በኋላ ደግሞ ለአፍሪካ አንድነት ድርጅት በውጭ ጉዳይ ሚኒስትር ያሉ በጣም በውጣውረድ ያለፉ ብዙ የደከሙ የሰሩ ሰው ናቸው። እስቲ እንደው አንተ የምታስታውሰው ዋናውን በዚህ በውጭ ጉዳይ በኩል አኮምፕሊሽ ያደረጉትን እስቲ እሱን በሚመለከት ምን አስተያየት ተጠኛለህ? አይ ቲንክ ዋናው እሱ የሚታወቅበት በዚህ በአፍሪካ አንድነት ድርጅት ምስረታ እነዚህ ሁለቱን የተለያዩትን የካሳብላንካ እና የሞሮቪያ ቡድኖችን ሄዶ በማናገር በማግባባትና አዲስ አበባ መጥተው ያንን ታሪካዊ ጉባኤ ውስጥ ተሳትፈው የአፍሪካ አንድነት ድርጅት መስረቱ። ከዛ ሌላ ደግሞ አባቴ ይሄ እንትን ናንአላይንመንት የሚባለው ወይም ገለልተኛ ሀገሮች ስብሰባ ላይ ንጉሱም በጣም አንደኛው የገፋ እሱ ነው እዛ እንዲሳተፍ። ያ ምን ማለት ነው?
እኛ በአሜሪካኖች ተጽዕኖ ወይም በሶቪየት ህብረት ተጽዕኖ ሳይሆን የራሳችን እዚህ ማውጣት አለብን፣ በራሳችን መራመድ አለብን ከሚሉ ሀገሮች ጋር ነገር አሁን አጻይሮ ስላሴ አስሚ ኖ ዩ ንጉስ ናቸው። አጻይሮ ስላሴ ከማጋ ነው ታዲያ ስብስብ ከነ ገማል ናስር አብደላ ሰርጋ ከነ ኳሜ ንክሩማ ጋር እና የመሳሰሉት እነ ቲቶ ከእንደነዛ አይነት ግሩፕ ጋር እንዲሆኑ አንደኛውም ያደረጋቸው ነው። እንትን ነው በእንትን ያምን ነበረ የራሱን የራስ የሀገርን ጥቅምና የሀገሩን ጥቅም በማስከበር ሌላ ጣልቃ ሳይገባ ያምን ነበር። እሱ አንደኛው እሱ ነው። ሌላው ደግሞ አይ ቲንክ በዚህ ከዚህ ጋር ተያዘ አሁን ብዙ ሰው አያውቅም አሁን ከቻይና ጋር የነበረን ግንኙነት ያኔ ቻይና አሁን ለምሳሌ አሜሪካ ቻይና የተባበሩት መንግስታት መግባት አትችልም ይል ነበር back in the 60s early 60s like ግን ይገርማል የኢትዮጵያ ዲፕሎማቶች በተለይ አባቴ ሁሌ እዛ ሄዶ ነገር ባደረገ ቁጥር ቻይና የተባበሩት መንግስታትን ጆይን ማድረግ አለባት ያ እንግዲህ ያለን ቅርበት ከአሜሪካኖቹ ጋርና እሱም ይናገረው ነገር ኮምፕሊትሊ የተለያየ ነገር እነሱ በጎን አታርጉ ይሏቸዋል ግን ይሄ ነው የአባቴ እንትን ይሄ ነበር የንጉሱም ፈቀዱለት ይሄን እንዲያደርግ ፈለቀዱለት በኋላ ነው 1970 አሜሪካኖቹ አክሰፕት ከማረጋቸው ፊት ነው እኛ ዲፕሎማቲክ ታይዝ ከ1970 ላይ ከቻይና ጋር ያደረግነው እሱም እንዴት ነው ኮንቪንስ ያደረጋቸው ንጉሱም እንዴት ነው ያሳመናቸው በፖለቲካው ቦታ እንዴት አድርገው እኛን ለእኛ ጥሩ እንዴት ነው ለምን ቻይና ያኔ የእኛን ኢትዮጵያ እንግዲህ በዛ ጊዜ ጠላቶች የነበሩትን ትረዳ ነበር እና ሲያሳምናቸው ምን አላቸው እኛ የእነሱን ዲፕሎማቲክ እንትን ታይዝ ብንጀምር ከእነሱ ጋር ይህን ሁሉ ይተዋሉ አላቸው። በኢኮኖሚው ደግሞ ለእኛ የሚያደርጉልን ነገር ሁሉ ነገራቸው። እንግዲህ ንጉሱ ባይ ኔቸር በዌስት ጋር ናቸው ግን ወደዚህ እንዲመጡ አደረጋቸው መሀል ላይ እንዲመጡ ያደረጋቸው አንደኛው እሱ ነው። ይሄ ኬት ነው የባህሪው ፐርሰናሊቲው እና ደግሞ ወጣትም ነበር ያኔ እና አሜሪካ በነበረ ጊዜ ያጋጠሙት ብዙ ነገሮች አሉ የቀለም ጉዳይ ያኔ እንግዲህ ጥቁርና ነጭ እንደምታውቂው ጥቁርና ውሻ አይገባም በሚባልበት ሰዓት ነበር ትምህርት ቤት ሄደው አሜሪካና ያ ሁሉ ኢንፍሉዌንስ አልጎታል። ሌላ ደግሞ ኢንፍሉዌንስ ያደረገው ይሄ ሊግ ኦፍ ኔሽንስ እኛን እንዳልነበር አድርገው ሲተው ስንወረር አናቃችሁም አሉ እና እንግሊዝ ያለው መጀመሪያ ላይ አናቃችሁም ተብለን ብቻችን ነው የቀረው። ያ ሁሉ ስላለው ሁሌ የሚፈልገው እሱ ምንድነው መሐከል ላይ ሆነን አንድ ጎራ ሆነን እንዳንተማመን ሌሎችም ጋር ነው በተለይ አሁን የአፍሪካ አንድነት ድርጅት ዋናው የሱ እንትን ምንድነው ከነሱ ጋር እንድንሆን አፍሪካ ውስጥ ያለንን ስርስር ማጠናከር የፈለገው ለምንድነው because natural ወንድምናቶቻችን ነው ስለዚህ እንግሊዝና አሜሪካ አይደለም እነሱ መቼም ሊተውን ይችላል አፍሪካ ግን የተወለድንበት ያደግንበት አጉራችን ስለሆነ ከዛ ነው መጀመሪያ ያለብን ይላቸዋል። ግን እሳቸው በጣም የሚገርሙ ናቸው። በዛ እድሜ ይሰማሉ ያዳምጣሉ ከመሰላቸው ደግሞ ይሄዳሉ። አሁን እሱ ባላቸው ብዙ ነገር ሁሉ ሄደዋል የሚገርመው ነገር ነው ይገርመኛል። እና እሱ ነው ይሄው የአፍሪካ አንድነት ድርጅት የገለልተኛ ሀገሮች ጉዳይ አፍሮ ኤዥያ ደግሞ ኮንፈረንስ ነበር ያ ደግሞ የሚጠቅመው ለምንድነው ሞር ከሌሎች ሀገር ጋር ግንኙነት ሲኖረን ሐሳብ ሲኖረን እኛ የኛ ችግር ሲመጣልን ለኛ ከኛ ጀርባ ይቆማል። ይሄን ነው አሁን እኛ መማር ያለብን ከነሱ መማር ያለብን ይሄን ነው በዚህ ለምሳሌ በግድብ መማር ያለብን ይሄን ነው። አሁን ያኔ ቢሆን ኖሮ እኛ ለብቻችን አንቆም ነበር ለምን የአፍሪካ ሀገሮች ከኛ ጀርባ ይሰለፉ ነበር ለምን እኛ ነበርና ያኔ የምንመረው ብዙ ነገር የምንመረው እኛ ነበር ኤዥያም ሀገሮች ከኛ ጋር ይቆሙ ነበር። እኛ ማድረግ ያለብን ያንን ድሮ የዲጂታል የዲፕሎማሲ አስተያየት አሁን መልሰን ማምጣት አለብን ብዬ አምናለሁ። እና እኔ እንደሚታየኝ እኔ መርምሬ እንደደረስኩት እንደሚታየኝ አይ ቲንክ የኛም ዲፕሎማቶች ድሮቹ መጽሐፍ ዘዛ ኪሎ አፕቶልድ አቶ ኤልማ ደረሳ እና አቶ ከተማ ይፍሩ ያደረጉትን ነገር በሙሉ ያዩት አይ ቲንክ አሁንም ይሰራል የነሱ አሰራር ይሰራል ብዬ አስባለሁ። እና ይሄን
ሌላ ደግሞ አቶ ከተማ ይፍሩና አጼ ኃይለ ሥላሴ አጼ ኃይለ ሥላሴን አቶ ከተማ ይፍሩ ፓን አፍሪካኒስት ነበሩ እና ያንን ሐሳብ ለአጼ ኃይለ ሥላሴ አጼ ኃይለ ሥላሴ እኛ ሚቀርቡን አብረን መስራት ያለብን ከአፍሪካኖች ጋር ነው አረቦችም የራሳቸው ፈረንጆችም ሁሉም እንደዛ ነው ብለው እና እንዴት መስሎታል ከነሱ ጋር ለምን አብረን አንሰራም ብለው ሲሏቸው አቶ ከተማ ይፍሩ አንተ እና ያምኑበታል ወይ ግርማይነቱ ብለው ስጠይቋቸው አንተ ታምናለህ ወይ አላቶ ከተማ ይፍሩ አዎ ሲሉ በቃ አንተ ምታምንበት ሆነ በዛው ቀጥል ብለው አንድ ቃለ ምልልስ ላይ ሰምቻለሁኝ እና ንጉሱ ይሰማቸው ነበር ዳልከው በቃ ይመስለኛል የሳቸው እኮ ልዩ ጻፊም ሆኖ ሁለት አመት ሰርቷል እና ሳቸው ደግሞ ሰው ችሎታ የሚያውቁ ናቸው የሚያዩ ናቸው ባይናቸው እሳቸው ራሳቸው እኮ ጎበዝ ናቸው እንደው የፖለቲካ ጉዳይ ሆኖ ማየት አንፈልግም አንዳንዶቻችን እንጂ በጣም ብልሰው ነበር ሰው እሳቸው በዛን ጊዜ ሁለት አመት ከሳቸው ጋር ሲሰራ ልዩ ጻፊያቸው ሆኖ ሲሰራ ጽህፈት ሚኒስትር በነበረበት ጊዜ ያውታል አይተውት እኮ ነው እጅ ጉዳይ ሚኒስትር ያደረጉት እና ያምኑት ነበር በጣም ይቀርባቸው ነበር እና ለዛም ነው እንደዚህም አቀራረቡንም የሚችልበት ለዛም ነበር እና ሲጠይቃቸው ወነተም እሳቸው ግፋበት አሉት ግፋበት ደግሞ ሲሉት ምንድነው ወነቴን ነው ሌላ ሰው ማከር ይገባ እሱ ብቻ ነበር የሚያደርገው የደረሰበትን ሁኔታ ሰክሰሱን ብቻ ሪፖርት ነው እንጂ ማድረግ የነበረበት እሳቸው ማከል ገብተው ምን ገባ ይሄን አርግ ብለውትም አያውቁ የአፍሪካ አንድነት ድርጅት የደረሰበት ምክንያት በዛ ምክንያት ነው እሳቸው በዛ ሰዓት ብዙም ስለ አፍሪካ political situation ብዙም አያውቁ ነቋሚ ነው ማለት ነው really left ወደ left ነበር እሳቸው he was more to the right ወደ ቀኝ ነበር እሳቸው so እንደነዚህ አይነት ሰዎች ላስቀመጡ አንድ ንጉስ በዛ አይነት መድረክ ላይ ያሸንፍ ይችላል እና የሳቸው ብልህነት በዛ ነው የሚታይ በዛ ሌላ ደግሞ አቶ ከተማ ከጀነራል መንግስቱ ነዋይ ጋር በጣም ጓደኛ ነበሩ እና አቶ ከተማ ይፍሩ ያኔ በመንግስት ግልበጣው ሙከራ በኋላ ለጥያቄ ተወስደው ነበር የሚል ታስረው አዎ እሱ ይከተለው ሱለቀጥልበት ነበርና እስቲ እንደው የሰማው ነገር ካለ ያ ምን ታውቃለህ ስለሱ እንግዲህ ሲጀመር በጣም ወዳጅ ናቸው በተለይ አቶ ግርማሜ ነው አይ ለምን በልጅነት ተዋወቀን ትምህርት ቤትም ይሄ ሲያልቅ አሜሪካ የነበሩ በቬኬሽን ላይ አብረው ነው የሚሉት እነዚህ ተማሪዎች ብዙ እኮ አልነበሩ 50 ናቸው አይ ቲንክ 50 ምናምን ቢሆኑ ነው በባንድ ባች ይሄዱት እና በጣም ቅርበት አላቸው ቅርበት ስላላቸው በዛን ሰዓት አይ ቲንክ ይተዋወቃሉ ይነጋገራሉ የሰማሁት እንደውም እኔ አዲስ አበባ ሲመለሱ ብዙ ንግግሮች ይደረጉ ነበር አሉ ስለ ያገር ጉዳይ ይሄ መንግስት እንደዚህ መከጠል የለበትም እስከ ማለት ድረስ ተደርሷል እንደውም አይ ቲንክ ዴር ኢዝ አ ሪፖርት ዌር ሉል ራስም ሩቤታቸው እየሰጡ ነበር ይባላል እኔ ወነት ይሁን ሸት አላቀም እሱ ግን ሰተው እዛ ሁሉ ይነጋገሩ ነበር ይባላል እነዚህ ወጣቶች የመጡት ወጣቶች እኔ ካባቴ የሰማሁት ምንድነው አይ ቲንክ ግርማሜ ነዋይ በጣም ወደ ሌፍት ሄዱ ስር ነቀል ለውጥ እንፈልጉ እና አባቴ ደግሞ ምንድነው የሚፈልጉት ግራጁዋል የሆነ ለውጥ ነው ለምን ስር ነቀል ለውጥ አየነው በእናንተ መጨረሻ ላይ እኮ ፕሩፍ ተደረገ ማለት ማይሰራ ነገር እንደሆነ ቢልድ ማድረግ ነው አንድ ነገር አውጥቶ ከእንዳለ ከሩትሱ ከመንቀል ኢላው ላይ ቢልድ ያረጉ የሚሄድን አባቴ ያመለ ነበር ሶ በዛ ላይ አልተስማሙ ስብሰባዎቹ አቆመዋሉ እዛ ላይ ግን የዛኔ የኩዴታው ቀን አባቴ ተጠርቶ ነበር እሱም ነበር እዛ ተጠርቶ ነበር እሱ እንደነገረን እሱ ዳሪ ያለው እንደነገረን አንድ ሩም ውስጥ ቆለፈባቸው ጻፉ ሁሉ ተብሏል አይ ቲንክ አልጓራሽን ስፒች ጻፉ ተብለው ተገደዋል የጻፉ ይመስለኛል ልክ አልጓራሽ እንደተገደሉት እነሱም ተገደው ጽፈዋል ግን ምን ይሆናል ይሄ የጦር ሰራዊቱ ጀነራል መርድ የሚመራው ጦር ሰራዊት ከመምጣቱ በፊት
ልብስ ልብስ መቀየሪያ ልብስ እንኳን ይኖራል ምናምን ሲሉ ያው ስለሱም ስለሚወዱ ጀራል ማለትን መንግስቱ ይወዱታል ለሚወዱት በቃ ይሄድና ልብሱን ይቀይር ይባላል ሲሄድ በመኪና የሚወስደው ማን ሆነ ይገኛል የዘመዱ ባል ሆነ ይገኛል እና ምን ይለዋል ወታደሩ ምን ይለዋል መቼም ቤት ይወስደውና መቼም መልሻል ውስጥ ለምን እንዴት ቢወስዳል ወሰድኩ ሌላ ነገር ስለሚመጣ ብሎ አባቴንቶ ቤቱቶ በዛን ያመለጠው አባቴ አለዛ ይሞት ነበር እና ይሄ ነው አይ ቲንክ ብዙ አይነት ንግግር አለ አቶ ከተማ ከጀራል መንግስቱ ነው አይጋ እና ከግርማ ነው አይጋ አብሮ አው እሱ ነገር እንትን ተደርጎ ነበር ብዙ ይወራል ግን ያ መንግስትም ጠርጥሮ አስሮታል ብዙ ግዴታ አስሮታል በነገራችን አይ ቲንክ እናቴ ስነግረኝ ወራቶች ታስሯል ወራቶች በወራት የሚያክሉ ነገር ታስሯል ግን ከዛ በኋላ አጣርተው ካዩት በኋላ እንደሌለበት ስለወቁ እንዲፈታረቁ ደሞ ጀነራል መርድ ናቸው የረዱት በጣም ጀነራል መርድ ጋር በጣም ወዳጅ ነበር በጣም ታላቁ ናቸው በጣም ያከብራቸዋል ግን ከናቴም ጋር እንዲጋባ ያደረጉት እሳቸው ናቸው በነገራችን የናቴ ዘመድ ስለሆኑ እሳቸው ናቸውና በሳቸው ጥረት ነው እንዲፈታ የሚደረገውና ንጉሱም አወቁ እንደሌለበት ስለወቁ ተፈታ መፈታት ብቻ አይደለም ከዛ በኋላ እኮ ወደ ውጭ ጉዳይ የገባው ያለው ስለ ጋብቻቸው ስታወራ አቶ ከተማ ይፍሩ ወይዘሮ ራሄል ለማግባት ትንሽ ችግር ነበር እሱንስ የምታቀው ነገር አለ መቼም በዛን ጊዜ እንግዲህ አይቻለም ይሄ ዝም ብሎ ሄዶ ወድጄሻለሁና ላግባሽ የሚባል ነገር የለም ለምን ቤተሰብ ብዙ ጫና አለ ቤተሰብ በተለይ ደግሞ የነሱ ቤተሰብ ደግሞ ትንሽ ለየት ያለ ቤተሰብ ነው ለምን የሷ አክስቷ ለልሻሾርክ ናቸው የልሻሾርክ ደግሞ የንጉሱ የወንድም ልጅ ናቸው እና ያ ደግሞ you know ነገሮች አልፈዋል በዛ ሰዓት በነበረው ጊዜ ደግሞ ይሄ ፊውዳል የሚባል ነገር አለና የለም እስቲ ታይ ማንነቱ ይታይ ማለት የሚባል ነገር አለ በዛን ጊዜ አይ ኖ ትክክል አይደለም ግን በዛ ጊዜ ነበር ስራው ሶ ያ ሁሉ ታይቶ እስቲ ምንድነው ይጣራ ተብሎ በስንት አመት በኋላ ነው አይቷት ካያት በኋላ የተፈቀደለት እሱ በማን ኃይል ነው በጀነራል መርድ መንገሻ ምክንያት ነው ሊጋቦ ቢቻል ለዛ እንደዛ ነው ሌላው ለጠይቀም ፈልጋው አቶ ከተማ ይፍሩ ሲታሰሩ እንዴት ነው የታሰሩት እንዴት ነው ወሰዷቸው ከቤት ነው ከቢሮአቸው ነው ከየት ነው ይወልሽ እነሱ በዛ ሰዓት ጻፊ ዛዛክሉ ካቢኔ በቃን ህዝብ ካልፈለገን ብለው ሪዛይን አድርገው ነበር ሱ ቤት ነበር ያኔ እስራኤል ሰላም ነበር ቤት ነበርና እኔ ትንሽ ነኝ አርመበር ግን ሁላችንም አስተውሰናል ወንድሞቼ ጋር እናስተውሰናል በጣም ይጀበርኩኝ ግን መኪና በር እንኳንኳል በጣም እንኳንኳል I'll never forget it መቼም አንዳንድ ነገሮች አሉ በህይወትሽ ውስጥ ህፃንም ሆነሽ የማትረሻቸው ነገሮች አሉ በሩ ሲከፈት እነዚህ ሚሊተሪ ጂፖች ገቡ መለየው ለባሾች ናቸው ባል አርጓል ማለት አረንጓዴ ልብስ ነው የለበሱት ላንድ ሮቨሮቹ እነዚህ ጂፖቹ እንዳለ ገቡ በጣም ያስደነግጣል ልጅ ነኝ እኔ የሰማሁት ምንድነው አባቴ ነው እሱም በየ ድንጋዩን ላንስቼ ነበር አለ እና አንደኛው ወታደር እንደውም አለቀሰ አለችኝ አባቴ አይቶ አይ ቲንክ ልጅ አለው መሰለኝ እሱም በጣም ተሰምቷቸው አንዳንዶቹ አለቀሱ አሉ ያኔ ጥሩ ጊዜ ነበር ሰው ለሰው ትንሽ የተሳሰበ ነበር ግን ከቤት ነው ወሰዱት ከቤት መጡና ከቤት ነው ወሰዱት የሚገርምሽ ነገር ጧት መተው ብዙ ኮሙኒኬሽን ስላልነበረ ማታ እንደገና መጡ ሊወስዱት እንደገና because ከወሰዱት ሰዎች ጋር ስላልተነጋገሩ ማታ ውጪ ደግሞ እንደገና ከቦት ነበር ይሄ ሳቸው ሄደው ነበር by then ወጥተው ነበር ማለት ነው ሄደው ነበር ግን ኮሙኒኬት ስላልተደራረጉ ሁለቱ የወሰዱት ጧት ቀን የወሰዱትና ማታ ያደረጉት መተው ነበር ዝም ብለው መተው እኔ አላቅም maybe ያስፈራሩን ይሆናል አላቅም ግን እንደገና መተው የለም ተብለው ተመለሰው ቤቱን ፈትሸው ይሄ እንዴ ምን ተሰማህ አንተ በዛ ሰዓት እዚህ ለሃል አባቱን ዝም ብሎ መጥቶ እንደስረኛ ይዞ መሄድ ከባድ ነው በጣም ከባድ ነው በዛ አድሜ በተለይ ደግሞ በጣም ትንሽ ነኝ ከባድ ነው አይ አለቀስኩኝ አስተውሳለሁ በጣም ያለቀስኩት
ሚገርምሽ ነገር በዛ አይደለም ሁሉ ሌላም ከተለቁ እስር ቤታውን እየነበሩ በሁለት አመት አንዴ ነው ያሳዩ እናያቸው በጣም እኮ ጭካኔ ነበር በዛ ሰዓትና ሁለት አመት አንዴ እንግዲህ አንድ ልጅ አባቱን ማየት በጣም ይስማት ጥሩ ነገር አይደለም አሁን የተሰሩ ሰዎች ሁሉ በየቀኑ ነው የሚያዩት ቤተሰቦቻቸው መደረግም ያለበት ነገር ነው እና ስናገኘው ይገርምሻል አሁን ለምሳሌ ያ እንኳን ረጅም ጠረጴዛ ነው ሱሳታቸውናል እኛ እዚህ ጋር ሆነን ወታደሮች በማከላችን ይሆናሉ እንግዲህ ምን አይነት ነገር ነው የሚደረገው በዛ ሰዓት ቤተ መንግስት ነበር አዎ ቤተ መንግስት አሁን የታላቁ ቤተ መንግስት አሁን ይሄ እንትን ይሆነው ሙዚየም ይሆነው እዛ ስር ነበር እዚህ የአጼ ምኒልክ ዋይን የሚያስቀምጡበት ስር ይሄ እዛ ውስጥ ነበር እንዲያውም አክቹሊ ብዙ ሰዎች ታመው አቶ ኤልማድሬሳ አይ ቲንክ እዛ ነው ታመው ነው የሞቱት እስር ቤት ነው የሞቱት ሌላም ሰዎች ሞተዋል because ሁኔታው መጥፎ ሁኔታ ነበር ብርድ ነው አገራችን ደግሞ ብርድ ሲሆን ታቀያለሽ እንዴት ነው ማለት የመጠጥ ማጫሩም ነበር ክፍል ነበር yes እዛ ውስጥ ነው ያሰራቸው እዛ ውስጥ ነው ያሰራቸው እና እዛ እንሄዳለን ስንሄድ ይገርምሻል በቃ መነካካት አይቻልም ከሩቅ ነው እሱ ዛታችን ነው እኛ እዚህ ጋር እንደው አየኑ ለማለት ነው እንጂ መነጋገር ስትናገሪ እንኳን ትፈሪያለሽ ወታደሮች ናቸው አጠገብ ያሉት ሁለት ሁለት ወታደሮች ሶስት ወታደሮች አሉ በማከክ ምናናገራቸው እንደዛ ነበር ምናናገራቸው እና አልቀሰን ነው የምንወጣው በነገራችን ላይ አሁን ሳስበው አዝናል ለምን እኛስ እናታችን አይዟችሁ ብላ እንትን ታረግ እሱ ብቻውን ሄዳል እሱም ያለቅስ ነበር ለምን ስናለቅስ ይረበሻል ይረበሻል መጨረሻውን እንደውም አይ ሪሜምበር እንትን ዳያሪው አለኝ እኔ ሰርቤ ዳያሪው እሱን ተናግሯል እዛ ላይ መኮንን አልቀሶ አስለቀሰን ይላል እዛ ላይ እና አይትስ This is how it was but again yemalf neger yellem allefesu allef kinto kabadu yani ato ketema yifru sirbet hono yematresaw baka kabad ndo hulle gize wede hala sited and tiz yemile neger men alle ani hulle kabad yemiyonu bin min meselesh hedo maetu kabad ne ndemwodo heji abate lemet ndemwodo መመለሴ ደግሞ አይቀር እና ጥየው መሄድ ይስማማ አይቀር በጣም በቃ ሰዓቱ ልክ እንደገባን የሚታየኝ ምንድነው ወደኋላ እኛ ስንሄድ ዞር ብዬ ወደኋላ ሱማይት እሱ ሲቀርዘ እሱ ገና ቤት ውስጥ ይቀራል እኛ ነን የምንወጣው እና ሁሌ በቃ ባይ እንላለን ከዛ ያምኑ እንደሆነና እሱ ነው ከባድ እሱ ነው ሁለተኛ ሌላው ደግሞ ከባድ ብዬ ማሰቡ ሲታሰረ ጊዜ ምንድነው ልጅ ሆነን በርጋ ስንወጣ ይሄ ይሰቀላል ማኔ ባለው ነገር በጣም ይረብሽ ነበር አንደኛው እንደም እንደውም ትምህርት ቤት ብሏል ይደም ብሎ በዛ ምክንያት አባቴ አናገሩት ነው ያልፋል ግዴለም ይሄ ሁሉ ያልፋል ብሎ አረጋግቶ ትምህርት ቤት ነው የጀመረው ነገር እንጂ እስከዛ ድረስ ነበር ያ ከባድ ነበር ለእናቴ ነው ማሰውጭ ትምህርት ቤታችሁን ገጣችሁ ሃይ ስኩል አደረሳችሁ ጨረሰን ሁላችንም እዛው ትምህርት ጨረሰን very fortunate ሌላ ደሞ ለጠይቀም ፈልገው እሺ እንግዲህ ታሰሩ ያ መሰነት ታሰሩ ያን ነበር የሚመስለው ሲፈቱ ምን ይመስል ነበር ሲፈቱ ደሞ በጣም የሚገርም ቀን ነው እኛ አናቅም ማይነግርሽ እንደዛ ነገር አይነገርም እና ሁሌ ምንድነው እናረጋግኛ እሷ ስንቅታ አዘጋጅና የሱን ምሳ ሁሌ አራውንድ 11:30 አምሳ ተኩል ማለት ነው በእኛ ሰዓት የምሳ ሰዓት በዛ ሰዓት ይዛ አስተካክላ እኛ ቅዳሜና እሁድ አብረናት እንሄዳለን በቃ አብረን እዛው አጠገብ እንደው ባይሆን አጠገብ ለመሆን ነው እንደው ደርሰናል ማለት ለማየት እና አብረናት እኔና በዛ ሰዓት የነበሩት ዮሐንስና ሙልጌታ አገር ለቀው ሄደዋል ለትምህርት አሁን የቀረነው እኔና ሚካኤል ነበር የቀረውና ለነሄድ ስንል በሩ ሲከፈት ሸምገል ያለው ሰውዬ በሩ ጋር ቆሙና አቶ ከተማ ለማየት ነው አሉ። አረ አለች እናቴ እንዴ ልጆቹ ፊት እንደዚህ አይበሉ ታስሯል እኮ ለልጆቹ እንደዛ ማለት ትክክል አይደለም ስላቸው አይደለም አልሰሙም እንጂ ተፈቷል። ይሄ በየአመቱ ያጋጠመን ነገር ስለሆነ ይፈታል አላመናቸው። ግን ምን አረግን እስቲ ድንገታልና ሚካኤልን ቤት ተውኑና ሲኒ ተባለ ስንሄድ መንገድ ላይ
ማንን እናገኛለን? መንገድ መሃል መንገድ ላይ የደጃዝማች ግርማቸው ሚስት ጋሽ ጎርፉ ነው የጋሽ ፋንታይን ቤቶች አገኘናቸው። መንገድ ላይ ቆሞ ሲሳሳሙ ሲደሰቱ አገኘናቸው። ቆም ወጣን ከመኪና ሳቀፉን ሳሙን ተፈቷል አሉ። እንደዛ ሞላላ ምንም እናቴ እንደገና መኪና ግባለችኝ ሄደን ቤተ መንግስት ሄደን ከራሱ ከወታደሮቹ ከራሳቸው ከወታደሮቹ ስም ድምፅ ሰምተን ያመን። ከዛ በአጓሬ በኩል ስንሄድ የአቶ ጎርፉ ገብረመድህን ልጅ ዮናታን የነዳ እናቱ ከፊት ተቀምጣለች። የሳባ ከኋላ ሳይ አባቴ ከኋላ ነው ጭው ማል መንገድ ላይ ነው የተገናኘው። ሶ በጣም ያልጠበቅነው ሁኔታ ግን በጣም ደስ ያለኝ ቀን መቼም አይ ቲንክ በህይወቴ ውስጥ አንደኛው ቀን እሱ የሱ ተፈቱ ከስምንት ዓመት በኋላ መገናኘት ቀላል ነገር አይደለም። እንደምታውቁ አብሮት ያሉት ሰዎች አብዛኞቹ ተገለዋል። ያንን እድል ኖሮት መፈታት ቀላል ነገር አይደለም። የአቶ ከተማ በጣም የአፍሪካ ከአፍሪካ መሪዎች ጋር በጣም ቅርብ ነበሩ። ለምሳሌ ከኬንያታ ጋር ቅርብ ነበሩ፣ ከነሬሬ ጋር ቅርብ ነበሩ። ያው አይዘልቅም እንጂ ከነጋን ጋር እንደው በዛን ሰዓት እናቶ ከተማ ይፍሩ እስር ቤት በነበሩ ሰዓት እንደው እነዚህ አፍሪካውያን ወዳጆቻቸው ምን ማድረግ ሞክረው ነበር? ይገርማል። ምንም አልሰማንም ከነሱ። ግን አንድ ሰው አፕሮች አረገ። የካሜሩን ውጭ ጉዳይ ሚኒስትር የነበሩ ሰው ነበሩ። እሳቸው አምባሳደር ሆነው ኢትዮጵያ መጡ። አንዴ ሲመጡ በሰክሬታሪያቸው ደውለው እኛ ደግሞ እናቴ ትፈራለች ለምን ደግሞ ከዲፕሎማቶች ጋር እናገራለን የሚባል ነገር አለ። ለምን ይከታተሉሻል እኮ ይሄ ያለ ነገር ነው፣ በመንግስታት በኩል ያለ ነገር ነውና። ግን በቃ ለመኑን ኑማሉ ስንሄድ ሳሙን ወንድሜ ነው ከተማሉን አብረው ነው የአፍሪካ አንድነት ድርጅት ሲመሰረት አብረው ነበሩ። እና በጣም ማዘናቸውን ነገሩን። በሱ መታሰር ብዙ ነገር እንደሞከሩ ሁሉም ነገሩን። እና አሁን አብዱላዚዝ ቡትፍሊካ የታሰሩ ጊዜ አሁን የአባቴ በጣም ወዳጅ ነበሩ፣ ውጭ ጉዳይ ሚኒስትሩ በኋላ ፕሬዚደንትም ሆነው ነበር የአልጄሪያ። አሁን ቅርብ ጊዜ ነው የወጡት። አሁን እሳቸው በየጊዜው ነበር አሉ የሚለምኑት። ሁሉም ይለምኑ ነበር፣ ውስጥ ለውስጥ ይለምኑ ነበር። ግን ያው የሚሰማም የለም የሚያዳምጥም የለም። ለምን እነሱ የሚያወት በምንድን ነው የሚያወት? የአባቴ አሁን የወጣበት ሰርቲፊኬት አለው። የወጣበት ምክንያት ሲወጣ የተፈታበት ምክንያት ሰርቲፊኬቱ ምን ይላል? አብዮቱን ያደናቅፋሉ በማለት ስለተጠረጠሩ ነው። ስምንት ዓመት ሙሉ የታሰረው በዛ ነው። ያ ጥርጣሬ ካለ እንግዲህ ማን ቡትፍሊካ አለ ገዋን አለ ማን አለ ማን ኬንያታም ነበሩ በዛ ሰዓት አምሹር ይጠይቃሉ፣ ሁሉም ይጠይቃሉ እኮ። ግን ደርግ በኩል እንደዚህ አይነት ነገር ማዳመጥ አይፈልም። አቶ ከተማ ይፍሩ እንግዲህ አገራቸውን አገለገሉ፣ ታሰሩ፣ ከዛ በኋላ ወደ አፍሪካ ሄደው እዛ ማገልገል ጀመሩና እንደው ህይወታቸው እስከሚያልፍ ድረስ ኢትዮጵያን እንዴት ነበር የሚያዩት? ምንድን ነበር ምኞታቸው? ወይም እንደው ኢትዮጵያ ወዴት እየሄደች ነው፣ ወዴት እያመራች ነው ብለው የነገሯችሁ ነገር ካለ? እውነት ያዝን ነበር። የሚያዝንበትን ምክንያት አንደኛው አይቶታላ ይሄ የብሔር ፖለቲካን አይቶት፣ እንዲያውም አንዴ ሂሙዳ የሚባል ጋዜጣ ነበር እዛ ላይ ቃለ ምልልስ ነበር እና እዛ ላይ ምን አለ፣ በእኛ ጊዜ ይላል የት መንደር ነው የተወለድከው ነው እንጂ ማንነት በሰውነት ነው። አማራ ነው ኦሮሞ ነው ትግሬ ነው የሚባል ነገር አልነበረም። እከሌ የሆነ ሰፈር ተወለደ እከሌ የሆነ ሰፈር ነበር የሚባለው እንጂ በዛ አልነበረም። ይሄን የብሔር ጉዳይ ፖለቲካ ሳይሆን የት ያደርሰናል ብዬ አስባለሁ። ይሄ እንግዲህ ገመድ ከመጀመሪያው ያቋላ ይሄው አሁን ያለንበትን መንገድ እንግዲህ ሁላችንም ግልጽ ነው ያየነው ነው። በጣም ያዝን ነበር። ለምን የኢትዮጵያ መልክ ተቀየረ እኮ። ጥሩ እኮ ነው። እኔ ሁላችንም እንወዳለን እኮ በቋንቋ በካልቸር በምን
አንድ ህዝብ መኖር አለበት የራሱ እንትን ያረገ ግን ሁሌ እኔ ኤግዛምፕል ኬንያ ነው ኬንያም እኮ በቋንቋቸው ነው በባህላቸው ነው የሚኖሩት ግን መጀመሪያ እነሱ ኬንያኖች ማን ነው የሚያስቀድሙት ሀገራቸው ነው የሚያስቀድሙት ይሄ ያዝነው ነገር መጀመሪያ ሲጀመር ያው እንደምታውቁ ሀገር ሁለተኛ ሌላው አንደኛው ነው ብቻ ይሄን ደሞ ስል እኔ ያለውን እንትን መጥፎ ነው ምንም ማለት አይደለም እኔ የምለው የቀድሞ ጠቅላይ ሚኒስትር አሁን የሚወጡ ጠቅላይ ሚኒስትር እሳቸው እኔ አንድ ቀን ኢንተርቪው ሲያደርጉ ሰምቻቸዋለሁ ምን አሉ ንቆጨኛል በልዩነታችን ላይ ብዙ ሰራንና በአንድነታችን ላይ ለመስራታችን እንግዲህ ከአንድ ጠቅላይ ሚኒስትር የሚባለው እሳቸው የሚያምኑበት ነገር እና አባቴም ይሄን አይቶት ነበር ይታየው ነበር because ብዙ ኤክስፒሪየንስ ያለው ሰው ያቋር ብዙ ነገሮች ያየ ነው ብዙ ሀገሮች የፖለቲካል ሲስተም ያየ ሰው ነው ያጠና ሰው ስለሆነ ያቀው ነበር እና ብዙ ደስተኛ ነው መጨረሻ በማጠቃለያ እንግዲህ ሌላ የተለየ ሐሳብ ያልጠየቁ ጥያቄ ካለ በሱ ውይይታችን ማጠቃለል እንችላለን መናገር የምትፈልገው ኖ በጣም አመሰግናለሁ ኦፖርቹኒቲ ስለተሰጠሽኝ በጣም አመሰግናለሁ በሁሉ እናቴም ስም በወንድሞቼም ስም በጣም አመሰግናለሁ ፈልጋለሁ አመሰግናለሁ ዘርስትልን በጣም አመሰግናለሁ እንግዳ የሆነ ስለተገኘ በአባይ ሚዲያ የዝግጅት ክፍል ስም ምስጋናዬን አቀርባለሁ እኔም አመሰግናለሁ ታንክ ዩ ውድ የአባይ ሚዲያ ታዳሚዎች የዛሬው ዝግጅቴን በዚሁ አጠቃልላለሁ በሚቀጥለው ሳምንት ሌላ እንግዳ ሌላ ዝግጅት ይዤ ቀርባለሁ እስከዚያው ቸር ይግጠመን የመጀመሪያ አሊያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ መልሶ አዎ ከሆነ ከ10 አመታት በላይ በቂልም ያለን ኦቀናን የተቸረን የቤት የመሬት ሽያጭና ግዢ ያገናኝ በተመጣጣኝ ዋጋና ጥራት ይዘንልዎት ከበሮ ላይ ነን ያቴነሽና አስቴር ሪሌተርስ ዴንቨር ኮሎራዶ በስልክ ቁጥራችን 7222933821 አሊያም 3036673111 ሃሎ ይበሉ ታቾች ያለው በየዕለቱ የሚወጡ ትኩስ ዜናዎች ፖለቲካዊ ተንታኔዎች አዝናኝ ኪነ ጥበባዊ ስራዎችንና አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ የዩቲዩብ እና የፌስቡክ ገጻችን ምርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫዎትን አባይ ሚዲያን ያድርጉ ምርትና አገልግሎቶን ለማስተዋወቅ በስልክ 7032606686 እና በኢሜይል advert@abbaymedia.com ያግኙን አባይ ሚዲያ ሁሉም ነገር ስለ ኢትዮጵያ